መከራና ሽሽት በዶክተር ሰምሃር ተክሌ በስቷዝ አወከር አህመድና በስቷዝ ተውፊክ ባህሩ ግሩም በሆነ መንገድ ቀርቦልናል። አንድ ጊዜ አመስግኑልኝ። ምርኩዝ 18ታችን የተፈተንኩለት እንደቀጠለ ነው። ሰዎች ነንና በፈተና ውስጥ ማለፍና መቆየታችን ይጠበቃል። እንደ እስላም አማኞች አላህን ከፈተና አውጣን ሳይሆን ጽናትን አላብሰን እንዲሉ እንደሚመከር ዑለሞቹ ይነግሩናል። አላህ Subhanahu Wa Ta'ala ፈተናውን በትዕግስት ተቀበለው በሰባት የሚሻገሩ አይነት ሰዎችን ኢማን ይወፍቀን ነው የምንለው። የምርኩዛችን የፕላቲኒየም ደረጃ አጋራችን ዳሽን ባንክ ነው። አንድ ጊዜ ስልካችሁን አውጡ። የዳሽን ሰርፕራይዝ አለ። የዳሽን ሲሆን ወዲያው የእንግዲህ ዳሽን ባንክ እንደምታውቁት ተደራሽነቱን በማስፋት ለህብረተሰባችን ሸሪክ የተሰኘውን የዳሽን ባንክ ወለድ ነጻ የባንክ አገልግሎት በሀገራችን በተለያዩ አካባቢዎች ተሰራይቶ በሚገኙ በሁሉም ቅርንጫፎቹ በልዩ መስኮት እንደዚሁም ከ25 በላይ በሆኑ ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት ብቻ በሚሰጡ ቅርንጫፎቹ ይህንን አገልግሎት በተቀላጠፈ ሁኔታ በመስጠት ላይ ነው የሚገኘው። ሸሪክ እንግዲህ ይሄ ትንታኔ በጣም ይጠቅማችኋል። በደንብ አዳምጡት። ሸሪክ ለጋራ ጥቅም በጋራ ማለትም በሽርክና መቆምን የሚገልጽ የአረብኛ ቃል ሲሆን ዳሽን ባንክም ለደንበኞቹ ፍላጎት ስኬት በአጋርነት ለመቆም ከመሻት ከወለድ ነጻ የባንክ አገልግሎቱን ሸሪክ ሲል ሰይሞታል። ዳሽን ባንክ እንግዲህ ሸሪክ ከወለድ ነጻ የባንክ አገልግሎትም የሸሪያ የፋይናንስ መርሆችንና አሰራሮችን በመከተል በሚሰጣቸው አገልግሎቶች ምንም አይነት ወለድ መክፈልም ሆነ መቀበል የማይቻልበት እንደዚሁም በደንበኞች ምርጫ መሰረት ትርፍና ኪሳራ የሚጋሩበት የባንክ አገልግሎት ነው። በዳሽን ባንክ ከወለድ ነጻ የባንክ አገልግሎት ዘርፍ ለደንበኞች ልዩ ልዩ የተቀማጭ ገንዘብ የፋይናንስና ኢንቨስትመንት አገልግሎቶች፣ የውጭና የሀገር ውስጥ የባንክ ዋስትና አገልግሎት፣ የገቢና ወጪ ንግድ አገልግሎት፣ የገንዘብ ማስተላለፍ፣ የኤሌክትሮኒክስ ባንኪንግና ሌሎች የባንክ አገልግሎቶችን በአንድ ላይ አሟልቶ እየሰጠ ይገኛል። ወደፊትም ባንኩ የደንበኞችን ፍላጎት ማዕከል ያደረገ አዳዲስ አገልግሎቶችን ለማቅረብ በዝግጅት ላይ ነው የሚገኘው። ሞባይላችሁን አውጥታችኋል። ተከታዩን ቁጥር አንድ ያዙልኝ። 0912 ይጠቅማችኋል። ያዙ። 0912 86 31 45 አልደግመውም። 0912 86 31 45 ቀለል ያሉ ጥያቄዎች አሉ። ቀደም ሲል ከተሰጠው ትንታኔ ጋር የሚገናኝ ነው። ስለዚህ ከእናንተ ውስጥ ቀድሞ ለላከ አንድ ተሳታፊ 1000 ብር ኮሚሽን የለውም ለኔ አብሽሩ። 1000 ብር አሁኑኑ ይበረከትለታል። ስለዚህ ጥያቄውን እንደሚከተለው አነሳለሁኝ። ተዘጋጅታችኋል ነው? ቁጥሩ ልድገመው አይደል? 0912 86 31 45 በቴክስት ነው የምትልኩት መልሱን ማለት ነው። ጥያቄ የዳሽን ባንክ ከወለድ ነጻ የባንክ አገልግሎት ሲያሜ ምን ይባላል? ላኩት አትንገሩኝ። ቀድሞ የላከ ሰው አሁኑኑ እዚሁ ይደርሳቸዋል። 1000 ብር አለው። ጥያቄው ይደገም። እስቲ አንድ ላይ ንገሩን። አቤት ሸሪፍ ነኝ። ስሜ መሐመድ ፈረጅ ነው። ለማንኛውም ላኩት 1000 ብር አሁን ነው እዚሁ ሂሳባችሁ ውስጥ እንዲገባ ያደርጋሉ።
ዳሽኖችን እናመሰግናለን። የምርኩዛችን የጎል ደረጃ ጋር ግሎባል ኢንሹራንስ ኩባንያ በአህሊ ተካፉል ኮሌድ ነጻ ሐላል ኢንሹራንስ አገልግሎቱ የምርኩዛችን የጎልድ ደረጃ አጋራችን ነው። በሀገራችን ኢንሹራንስ ኢንዱስትሪ ዘርፍ የሸሪዓን ህግና መርሆ መሰረት ያደረገና በአይነቱ የመጀመሪያ የሆነ ከወለድ ነጻ አህሊ ተካፉል የመድህን ሽፋን አገልግሎት ከግሎባል ኢንሹራንስ ኩባንያ አክሲዮን ማህበር ቀርቧል። ኩባንያችን ይህንን ዘርፍ ብዙ ጠቀሜታ ያለው የመድህን ሽፋን በቀዳሚነት መስጠት በመጀመሩ የተሰማውን ታላቅ ኩራት ይገልጻል። በአዲስ አበባ በሚገኙ ቅርንጫፎቹና በመላ ሀገሪቱ በከፈታቸው ቅርንጫፎቹ የተሟላ አገልግሎቱን እያቀረበ ነው የሚገኘው። አህሊ ተካፉል ከወለድ ነጻ የኢንሹራንስ አገልግሎትን በሚመለከት በቂ መረጃ ማግኘት ከፈለጋችሁ እዚህ ሶማሌ ተራ በሚገኘው ግሎባል ኢንሹራንስ ህንጻ ላይ የተሟላ መረጃ ማግኘት ትችላላችሁ። እርሶን ማገልገል ሙያዊ ክብራችን ነው። ግሎባል ኢንሹራንስ ኩባንያ አክሲዮን ማህበር የምርኩዛችን አጋር ስለሆነ እጅግ አድርገን እናመሰግናለን። ሌላኛው የክብር አጋራችን ኦስካር ቢዝነስ ግሩፕ ነው። በዓለማችን ታዋቂ ከሆኑና በቱርክና ህንድ ሀገር ከሚገኙ የህክምና ማዕከላት ጋር በትብብር የሚሰራው ኦስካር ቢዝነስ ግሩፕ አቅሙን ባገናዘበ ክፍያ ታዋቂ በሆኑ ዓለም አቀፍ ሆስፒታሎችና ስመጥር በሆኑ የህክምና ባለሙያዎች የተቀላጠፈና አስተማማኝ አገልግሎት እንድታገኙ ይሰራል። ለህመሙ ፍቱን መፍትሄ ለማግኘት ወደ ቱርክና ህንድ ሲያቀኑ የሜዲካል ቪዛ፣ የአየር ቲኬት፣ የሆቴል፣ ከኤርፖርት ደርሶ መልስ ትራንስፖርት፣ ከህክምና በኋላ የማገገሚያና የአስተርጓሚ አገልግሎትን ጨምሮ ሙሉ የህክምናውን ሁኔታ በተለየ ኃላፊነት ይከታተላል ኦስካር። በተጨማሪም የጉብኝትና የንግድ ባዛር ፓኬጆች፣ የውጭ ሀገራት ትምህርት ማማከር አገልግሎት፣ ኢምፖርት ኤክስፖርት ዘርፍ ላይ መሳተፍ ለምትፈልጉ የተሟላ የምክርና የመረጃ አገልግሎት ይሰጣል። ቦሌ ፍሬንድሺፕ ህንፃ አምስተኛ ፎቅ ቢሮ ቁጥር 508 ላይ ኦስካርን ታገኙታላችሁ። በፎይታ ወደ ግቦ ለመድረስ ኦስካር ቢዝነስ እናመሰግናለን። ሌላኛው አጋራችን አሬና መልቲሚዲያ ነው። በማደግ ላይ ባለው የአኒሜሽን እና የመልቲሚዲያ ኢንዱስትሪ አካል በመሆን ህልሞን እውን ያድርጉ እያለ ምርኩዛችንን በክብር ስፖንሰር አድርጎልናል። አሬና መልቲሚዲያ በዓለም አቀፍ ደረጃ ከ23 ዓመታት በላይ ልምድ ያካበተና በ20 ሀገራት ከ450 ሺህ በላይ ተማሪዎችን ያሰለጠነ ግዙፍ ተቋም ነው። አዳዲስ በሆኑ ቴክኖሎጂ ውጤት ሶፍትዌሮችን በምርጥ ባለሙያዎች ይሰልጥኑ። አሬና መልቲሚዲያ እናመሰግናለን። ሌላኛው የምርኩዛችን የምንጊዜ ማጋር አላክሳ እስላማዊ መጽሐፍት መሸጫ ነው። ሀገራችን ውስጥ የሚገኙ በርካታ እስላማዊ መጽሐፍትን አብዛኞቹን እያስመጣ እያከፋፈለ ነው የሚገኘው። በተለያየ መጠን የተዘጋጁ ቁርአኖች፣ ሙጠወላት ኪታቦች፣ በእንግሊዝኛ የተዘጋጁ መጽሐፍት፣ ለልጆች የተዘጋጁ መጽሐፍትና የስጦታ ፍሬሞች በተመጣጣኝ ዋጋ ቀርበዋል። ፒያሳ ኑር መስጊድ ፊት ለፊት እንደዚሁም ደግሞ መካኒሳ ቢላሉል ሀበሺ ህንፃ ምድር ላይ ያገኟቸዋል። አላክሳ ምንጊዜም የምርኩዛችን አጋር ስለሆነ እናመሰግናለን። ሌላኛው የክብር አጋራችን የምናከብረው እኛም ዘርና ሃይማኖትን ሳይለይ አቅመ ደካሞችን በመመገብ ላይ የሚገኘው ባቡል ኸይር ነው። ባቡል ኸይር በጎ አድራጎት በየዕለቱ ከ1000 በላይ ወገኖችን ያለመታከት እየመገበ ነው የሚገኘው። እናንተም የዚህ ታላቅ የኸይር ስራ አካል እንድትሆኑ ይጋብዛል። የባቡል ኸይር ደጋፊ አምባሳደር ከሆናችሁ የታረዙትን ታለብሱልናላችሁ፣ የቲምና ወላጃት የሆኑ ህጻናትን ትንከባከባላችሁ፣ የመማር አቅም የሌላቸውን ማገዝ፣ በተለይ በስፋት በምንከውነው ወገኖቻችንን የመመገብ ተግባራችን ላይ ቀዳሚ ተሳታፊ ሆኖ ይላችኋል። እነዚህንና ሌሎች የመልካም ተግባራት ስራዎቻቸው አካል እንድትሆኑ በአጭር የጽሁፍ መልእክት 7335 ላይ ኦኬ ብላችሁ በመላክ የባቡል ኸይር ቤተሰብ መሆን ትችላላችሁ። ባቡል ኸይር እናመሰግናለን። አሁን ደግሞ በሰሞነኛው የሀገራችን ተጨባጭ ከባድ ውድመት ስለደረሰባቸውና እሱን ተከትሎ ህልሙን ስለተነጠቀ አንድ ሰው በመጠኑ የምናይበት ቆይታ ይኖረናል። መርሐባ 0911825656 ብሎ ሌላ አንድ ቁጥር አለ እዚህ የማይነገር በትክክል መልሱን ያገኙ የ1000 ሳይሆን የ800 ያው እኔ 200 ብር አለ መሰለኝ። ስለዚህ 0911825656 የመጨረሻውን ቁጥር እርስዎ ያውቁታል። የ1000 ብር የመጀመሪያው ጥያቄ አሸናፊ ሆናችኋል። ሌሎች ሁለት ጥያቄዎች አሉ፣ እነሱን ይዤ መለሳለሁኝ። አመሰግናለሁኝ መሐመድ ከረም። ስለዚህ ከዚህ ከሰሞኑ የሀገራችን ተጨባጭ ጋር በተገናኘ ህልሙን የተነጠቀ አንድ ሰው አለ። እሱን ስሜቱን ለማየት እንሞክራለን። አብራችሁን እንድትቆዩ በታላቅ አክብሮት ጋብዛለሁ። አመሰግናለሁ። Abi wa mi ya rasul allah limarayna masal hamamun ya tanabi chigirun ya bazabi azmazul ya sai simarany simarany
የችሎታ ግዝፈት ሲሩ ቅኔው ከቶ ቢርቀኝ የዝምታ ጥልቀት ሚስጥር አልገባህ ብሎ ቢጨንቀኝ እየየው ማለት ይጃለው እየየው ሰርክን ጉርጉሮ አዘን ስሜቴን ጎርቶት በብሶት ልቤ ታውሮ ኦዴን ስቃይ አስሮት የሩህ የጀሰድ በሽታ እየየው ማለት ይጃለው ጠዋት ማታ የውስጤን የአንጀቴን ስቃይ ልቤን ዘማሪታ እየየው ማለት ይጃለው ወደ ውስጥ ማንባት መንሰክሰክ ባዘኔ እንዳይደሳ ጥላት በንባይ እንዳይስቅ በትካዜ የተክዞ ወዳጅ አንገት እንዳይደፋ ቀን ያልፋል ብሎ እንዲያስብ እንዲሰንቅ ጥሩ ተስፋ ለአንተ እንጂ አልናገርም ወደ ውስጥ እንጂ አላለቅስም በዝምታ አቂም ቋጥሬ ትዛዝ ግህን አልጥስም አላህዋ እርግጥ ውጪ ይስቃል የውሸት ጥርሱን ገላልጦ ልቤ ግን ሳቅ ተናንቆታል የበደል ስሜት ተጠቅቶ ከድሎትና ከድላው መከራው ችግሩ በልጦ ግና ሰቆቃው ገጽፎ ቢታይም መሰናክሉ ቢበዛም ሁሉን ባጣ ብነጣም እንደ ሰው እጅ ባይወዛም ለአንተ ነው የምናገረው ወደ አንተ ነው የማለቅሰው ለቸገረው ሁሉ ምንደኛ አንተ ነህ እንደምትደርሰው ለአንተ ብቻ ነው የምናገር ወደ አንተ ነው የምናዘዝ ሰውማ ችግር ቢነግሩት ያመጣል የከፋ መዘዝ አላህዋ እማዋየው ሰው የለኝም ችግሬን የማሸክመው ወንጀል የመጣን በላ በዝነት አንተ አክመው ብታቀውም ልተንፍሰው ይቀለኝ እንደሆን ሸክሙ ይወገር እንደው ከላይ የስቃይ ብትራዚሙ እንደርህና ልገላገል ላዋይህና እንዳሻው ሌላ መሄጃ የለኝም ወደ አንተ ነው የምሸሸው እንዳ ሀገር ነው የታመምነው አንተው ፈርጀን ያ መውላ የምታቀውን ነግሬህ ሰትረን በዝነት ጥላ መሰትር ታውቅበታለህ ነውራችን እንዳይገለጥ ችግር ከቤት አሽሽቶን በጥፋት እንዳንለወጥ መገፋት ድንበር አስቶን በኃጢአት እንዳንለወጥ የምታቀውን ነግሬህ ሰትረን ከዛ መከራ የሁለት ሀገር ኪሳራ እንዳይሆንብን አደራ ላዋ ያችን እኮ ፈረሰ ዛው ያው እኮ ተማሰ አግድም ባደገ ጃይል ጧራው እኮ ረከሰ ደረሳው ተበታተነ እግሩ ባመራው ነጎደ ቀሪያ የምንልበት ሐሪም ቀሪያ የምንልበት አረዳ ሁሉ ተሰደደ ሐሪማው ሁሉ ነደደ ቤትህን ሁሉ ደፈሩት ባሪያዎች ተሰቃዩ አንተም በጣም የሚፈሩት ለማዎች ተፈናቅለው ከኪታብ ተነጣጠሉ እናቶች ጫካ ላይ ወልደው ዛው ጫካ ላይ ተጣሉ ሴቶች በድሩ በገደል ተሰደው ተንከራተቱ ያልጋ ቁራኞች ባዶ ቤት ያላስተማሚ ተረቱ ጻናት በረሃብ አለንጋ ተገርፈው እጅጉን ከሱ ምስኪኖች አቅመ ደካሞች ከቂያቸው ላይ ፈረሱ ሰርክ መርዶ ይነገራል የሞት ዜና አረከሰ ዙልምና ዛሊም በርክቶ የንጹሃን ደም ፈሰሰ እናት ከልጇ ተነጠለች ወንድም ከወንድም ራቀ በሶብር ሚዛን ቢለካ ብዙ አማኝ በቃ ወደቀ አላህዋ የችሎታ ግዝፈት ቅኔው ከቶ ቢርቀኝ የዝምታ ጥልቀት ሲሩ አልችለው ብለው ቢጨንቀኝ እየየው ማለት ይጃለው
ሰርክን ጉርጉሮ አዘን ውስጤን አድምቶት ልቤ በብሶት ተቋጥሮ እየየው ማለት እጃለው የሩህ የጀሰድ በሽታ የልቤን የስቃይ ዜማ የውስጤን የአንጀቴን ዋይታ እና አንተ እንጂ አልናገርም ወደ ውስጥ እንጂ አላለቅስም በዝምታ ህቂም ቋጥር የተዛዝግህን አልጥስም አላህዋ አቅም ሳይኖረን ሳንጸና ሳንችለው አታሸክመን ወንጀል የመጣን በላ በዝነት አንተ አክመን ማዳን ታውቅበታለህ ክፋት ተንኮልን ሰረው መጠላለፍን ጥለፈው ምቀኝነትን አባረው የመከራን በር ቆልፈው የግፍን ቀንበር ሰባብረው አላህዋ ወደ ቀያችን መልሰን የሰው ፊት አታስገርፈን በወንጀላችን አቅጥጠን በዝነት በማርታ አለፈን ወደ አገራችን አስገባን ደረታችንን አጥፋልን ወንድም የመጥላት በሽታን ከልባችን ላይ አጥፋልን የእናቶች ስቃይ ማበቀን አዛኙ አሁን አድርገው የጥፋት ብትር ያነሳን በህክማን ተውታደገው አላህዋ ርግጥ ለታዝንን ስትከጅል ለትምረን ስትሻ ስቃይ ብታበዛብን ለወንጀላችን ማበሻ መከራ ብታዘንብብን ለኃጢአታችን መካሻ ጽናት ጽናቱን አንተ ወፍቀን በሶብር ካባ አድምቀን በኢማን ዙፋን ከፍ አድርገህ በተውበት ግርማ አልቀን በኢማን ዙፋን ከፍ አድርገህ በተውበት ግርማ አልቀን በወንጀላችን አትቅጣን ጀነት አልፍርዶስ አዝልቀን ስለ ክብራቸው አሰዋን ስለ ክብራቸው አዋርቀን አላህዋ አዘዝከን ሽላል ከለከልከን ተራመርን አሰመርክልን ተራመርን ደነገክልን አፈረስ አላህዋ ለራሳችን መሆን ያልቻል ምስኪኖች ነን እያጠፋን ይቅር በለን እያበላሸን ተቀበለን እዝነት እንጂ ለኛስ ምን አለን አላህዋ ወንድም አዱኛው ቁጭን በጣም እናመሰግናለን አንድ ጊዜ አመስግኑልን እስቲ እናንተ አላህ Subhanahu Wa Ta'ala እንግዲህ ይሄንን የፈተናና የመከራ ወቅት በሰብርና በጽናት ከሚያልፉ ባሮቹ ያደርገን ያንንም አቅም ያጎናጽፈን የምርኩዝ 18 የፕላቲኒየም አጋራችን ሸሪክ የዳሽን ባንክ ኮልድ ነጻይ ባንክ አገልግሎት ነው እናመሰግናለን ቀደም ሲል ያዛችሁት ቁጥር አለ መቼም አሁን አልደግሞ ተረሳችሁትን በያስባለሁ ሌላ አንድ ጥያቄ ፈይሰል አንድ ሽብር اسماعيل በስማችሁ እዚሁ አካውንት ተከፍቶ ነው የሚሰጣችሁና ይሁንስ እንኳን ደህና መጣ እሺ ለቀጥል ነው ጥያቄው በጣም ቀላል ጥያቄ ነው የብዙዎቻችሁ የምርኩዝን ትኬት ስትቆርጡበትም እንደነበረ እናስባለን ይሄን ያህል ቀላል ነው ጥያቄው የዳሽን ባንክ የኢንተርኔትና የሞባይል ባንኪንግ መተግበሪያ መጣሪያው ማን ይባላል አዎ በቴክስት ወዲያው እኔ ጋር አለማ ናሞሌ ይበልሃል ግን ቴክስት ወዲያው በዚያ አጋጣሚ ወደ አዳራሹ ስትገቡ የተሰጣችሁ የፖስታ ነበረ የኸይር ፖስታ ነው ይሂራዎች ሂራ መረዳጃ በጣም ብዙ ዘርፈ ብዙ የኸይር ተግባራትን በመስራት ላይ የሚገኙ ትንታግ ወጣቶች ናቸው ምርኩዛችንንም በተለይ የምርኩዝን ቤተሰቦች በመካደም ይታወቃሉ ፖስታውን ከፍታችሁ ሂራ መረዳጃ እየከወነ ያለውን የኸይር ስራ ለማገዝ የነገታችሁትን ነው የምታኖሩበት እንግዲህ የናንተ ነው ንያው ከዚህ ጀምሮ አንልም እንደው ግን ሻል ያለ ነገር ይተበቃል ሊአኖ በዚህ ዙር በሀገራችን የተለያዩ ቦታዎች ላይ ተፈናቅለው አስከፊ የመከራ ጊዜን ያሳለፉ ለሚገኙ ወገኖች ድጋፍ ነው የሚደረገው እናንተ ፖስታ ውስጥ በመታኖሩት ንያችሁ መጠን ማለት ነው ከዛ ባሻገር ፖስታ ውስጥ
የቀጣዩ ምርኩዝ 19 አላህ አድሜ ከመረቀልን ኢንሻአላህ የክብር እንግድነት የሚያስገኝ VIP ካርድም እንደዚሁ አለ። እንኳን ደስ አለዎት የምርኩዝ 19 ግብዣ ደርሶታል የሚልም እንዳለው ተነግሮኛል። ስለዚህ ስትወጡ ፖስታውን የሚሰበስቡ ወንድሞች አሉ። ንያችሁን እዛ ላይ አኖሩ። ቀደም ሲል እንደነገርናችሁ ኢንሻአላህ ከእናንተ የተሰበሰበው ነገር በተለያየ ቦታ ላይ ለሚገኙ ተፈናቅለው ላሉ ወገኖቻችን ድጋፍ የሚውል ነው። በቀጣዩ ምርኩዝ 19 ስንገናኝ የምርኩዝ መጽሔት ላይ ሪፖርቱ የሚቀርብ ይሆናል። ይህንን እየከወነ ያለው ሂራ መረዳጃ ነው። በጣም ነው የምናመሰግነው። مرحبا ሰሞኑን በተለያየ አጋጣሚዎች ሰምተናል ተወዳጁ ነብይ አለይሂ ሰላቱ ወሰለም በክፉ እንግዲህ ለማንሳት የሚሞክሩ በተለያየ አጋጣሚ የምናገኛቸው ሰዎች ተቋማት ይኖራሉ። አዲስ ነገር አይደለም። በየጊዜው መልኩን ቅርጹን እየለወጠ የሚመጣ ልክፍት ነው። መልእክተኛውና አለይሂ ሰላቱ ወሰለም በነኩ ቁጥር ለሳቸው ያለ ፍቅር ለሳቸው ያለ ሸውቅ እየናረ እየጨመረ ነው የሚመጣው። ምርኩዝ 18ታችን ይህንን ታሳቢ አድርጓል። የተፈተንኩለት የራሱ ነሽዳ ነበር የተዘጋጀለት። ሆኖም ይህ ወቅታዊ ነገር የፈጠረውን ከባድ ጠባሳ እንዲሁ ማለፍ ልክ አይደለምና እዚሁ ለምርኩዝ ቤተሰቦቻችን ከዚሁ ርዕሰ ጉዳይ ጋር የተገናኘ ነገር ለምን አይቀርብም ብለን ተመካክረን የፊዳከና የስጦታዬ ሌጋሲ የሚታይበትን ነሽዳ ለማዘጋጀት ሞክረናል። ከስጦታዬ ተወዳጁን ሙንሺድ አስማማውን ከፊዳከ ተወዳጁን ሙንሺድ ፉአድ በሽርን ይዘን ከዛ ባሻገር ደግሞ ከዳና ፍሬዎች ደግሞ እንደዚሁ የተገኙ ታዳጊዎችንም ጭምር ይዘን መተናል። ስለዚህ በቀጥታ እሱን ተካተሉልን። ፊዳከ ሁለት ይሰኛል የነሽዳው መጠሪያ። እሱን ተካተለን ተመልሰን ምንገናኝ ነው የሚሆነው። እንደተለመደው የመርኩዛችን የህይወት ልምድ የሚያጋሩን ወይም የሚያጋራን ሰው እየጠበቀን ነው የሚገኘው። ከዛ ባሻገር የዚህ ዙር ተሸላሚስ ማን ነው? ሌላም በጣም የሚያዝናናም እንደዚሁ ደግሞ ሐሳብ ያለው የጥበብ ስራም ይቀርባል። በነሽዳው ትንሽ ሐሳባችንን እናጣጥምና ተመልሰን እንገናኛለን። በድጋሚ አብራችሁን ቆዩ። ፊዳከ አቢ ወሚ ያ ረሱላህ